ወፉ ማን ነው? ቦቸራ መጣይ። ማን ነው ቦቸራ? እዚህ ጋር ነው ያወፍራሙ። የቦቸራ ነው ዱችሬ ነው? ቦቸራ የበለሁን ብሎ ነው ምን አርጋው ነው የሚመጣው? ምን ማላረኩት? እንዱ ከመረት ተነስተው ምን ማላረኩ? ምን ማላረኩት? የኔ አስካለስ ልጅ መሆነን ያቃል? አቅማ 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 ቦቸራ ቦቸራ ማን ነው ቦቸራ? ቦቸራ ነው እንዴ? ቦቸራ ቦቸራ ወገጀራ ይሄ ቦቸራ ይሄ ቦቸራ ምንድነው? አትይጂ እና እኔ እኔ አስካለች ተውኩታ ተውኩታ የኝ እኮ ነው አስካለች አይደለሁ እና ዱችሬን እና ፉንችሬን እዛው ቀጥቅጬ እንዴ እኔ ማል ተወጣው ተያስካል ተይቅርብሽ ተይ ምንድነው የሚቀርብኝ? ለምን ይቀርብኛል? ካልቀረብሽ ያው አስፋል አርጎ ይልኩሻል። የኔም ልጅ እንኳን ባለፈው ጠፍጥፎት ጓሽ ታላቁም አለ ታናሹም አለች ላምጣለህ ያልኩት እንጂ አልሄድኩም። ምን ነው ራስዎ ተሰደው አልተመቱም? እኔ እንደዛ አይደለሁ ማለት አስካለች ብሩ ነኝ አስካለች ነው ልቀቁኝ አልቀቁኝ። እኔ ሰማላችሁ መቀጥቀጥ ባልችል መቀጥቀጥ መብቴ ነው። ታይ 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 ሄደች ገደለችው። አረማዬ ወይ! አረማዬ ወይ!